የምትቀበለው መከራ በእውነት ለስሙ ነው ወይ? እኔም ራሱ ያስተምሮ ጥናት የሚያጠና ታስክ ፎርስ ተቋቁሞ ጥሪ ተደረገልን። ምስራች ባለት የገቡት አንዳንዶቹ ጋር አኛ አሁንም ቢሆን ያስተምሮ አንድነት የለም። ጤናማ ቃል ተብሏል፣ ህይወት የሚገኝበት ትምህርት ተብሏል። ጋሪው ከፈረሱ ቀድሞአል ነው ይያልን ያለነው። ካውንስሉ በተመሰረተ በአመቱ የማናቸው ምክር ሐሳብ አሸነፈ። የታሪክ ምዕራፍ አይራራም፣ ታሪክ እኮ ይጻፋል፣ እየተጻፈም ነው ያለው። አምና በወርሃ መጋቢት 2012 ዓመተ ምህረት የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ምክር ቤት በይፋ ተመሰረተ። የካውንስሉ ጥንስስ የተጀመረው ቀደም ብሎ ሰኔ 13 2011 ዓመተ ምህረት ክቡር ጠቅላይ ሚኒስትር አብይ አህመድ የወንጌላውያን መሪዎችን በጽፈት ቤታቸው ጠርተው ባነጋገሩበት ወቅት ነው። ብዙዎቻችን በሚዲያ እንደተከታተልነው በስብሰባው ጠቅላይ ሚኒስትሩ በአውሮፓ የተከታተለውን የፕሮቴስታንት አድሶ አዎንታዊ ትሩፋቶች በማስታወስ የእኛም ሀገር ወንጌላውያን ለተመሳሳይ ሁለንተናዊ ለውጥ እንዲነሳሱ አሳስበዋል። ወንጌላውያን ዓለም ለብዙ ዓመታት በጨለማ ዘመን ውስጥ ኖራ ከጨለማ ዘመን የሚያወጣ ሙቭመንት ያደረገች ቤተክርስቲያን ነች። በጨለማ ዘመን ድንቁርናና መሐይምነት አለ፣ ረሃብ አለ፣ ውጊያ አለ፣ የኃጢአት ስርየትን በገንዘብ መግዛት አለ። እነሱን ሁሉ ፋይት አርጋ የጨለማን ዘመን ተሐድሶ በሚል የተካች ናት። የሚፈለገው ለውጥ እንዲመጣም ወንጌላውያን በመሰባሰብ አንድነታቸው ሊያጠናክሩ እንደሚገባ አጽንኦት ሰጥተው መናገራቸውን እናስታውሳለን። አንድ ካልሆናችሁ ግን በመንፈስ አልተጠመቃችሁም። በመንፈስ የተጠመቀ በአካል አንድ ነው ስለሚል በዚያ ሲያሜ ልትከራከሩ አትችሉም ማለት ነው። ይህ ስብሰባ በብዙዎች ዘንድ የአንድነት ተስፋ ያንሰራራበት ነበር። ህብረት ወይም አንድነት የሚፈለግ እንጂ የሚጠላ ነገር አይደለም። ጥያቄው መሆን ያለበት ህብረት በምን መሰረት ላይ የሚለው ነው። ክርስቲያናዊ ህብረት በአስተምሮ ጉዳይ አንድ መሬት ላይ መቆምን ይጠይቃል። በጠቅላይ ሚኒስትሩ ጽህፈት ቤት የተሰበሰቡት መሪዎችና መምህራን ስብጥር ሲታይ በአስተምሮ ጉዳይ እጅግ የተራራቀ አቋም ያላቸውን ያቀፈ ነበር። በዚህ አውድ የዛሬዎቹ የካውንስሉ መሪዎች ጭምር ግራ ተጋብተው እንደነበር ኋላ ላይ ሲመሰክሩ ተደምጠዋል። እንግዲህ መጀመሪያ የዛሬ አመት ማለት ነው ሰኔ 13 ቀን ጠቅላይ ሚኒስትሩ በጠሩ ስብሰባ ላይ እኔም ተገኝቼ ነበረ እና በዚያን ጊዜ ሀሳቡም የተበታተነ ነበረ። ማንም የገባው ነገር አልነበረም። እዚያ ድንገት የመጣ ሀሳብ ነው። አይ በወቅቱ እንግዲህ በድንገት ነው የተጠራ ነው። እኛም የምክር ሀሳብ አቅራቢ ኮሚቴ አባላት የተባልነውም እንደዚሁ አስበን ሳይሆን ያው በድንገት ነው። ያኔ ግልጽ የሆነ ነገር አልነበረም። ካውንስል ይመሰረታል የሚልም አልነበረም። የመጀመሪያ ጊዜ ስንሰበሰብ ሰኔ ወር አንድ የሚያሰባስባችሁን አምብሬላ የሚሆን ነገር ለመፍጠር እንዲቻል ብትወያዩ የሚል እንዳው ሳይታሰብበት አንድ ግብረ ኃይልን ያንን የሚመራ እንዲቋቋም ተደረገ። በኋላም በካውንስል ትደራላጃላችሁ፣ በዚህ ትሰባሰባላችሁ ሲባልም በእርግጥ ጥርጣሬ ነበረን እንደ መካነ ኢየሱስ ያንን ግልጽ ለማድረግ ምክንያቱም ግልጽ አልነበረም። በመንፈስ ጠምቀናል በአካል አንድ ነን ካላችሁና ህብረት ከፈጠራችሁ ደግሞ እናንተም እንደሌላው መጠየቅ ትችላላችሁ። አለበለዚያ አሁን በሺ የሚቆጠር ምታቁት ነገር ነገም እንደዚያው እየቀጠለ የሚሄድ ከሆነ መትከል እንጂ ማብቀል የሌለበት ስራ ከሆነ መንግስት አይተባበርም። ጠቅላይ ሚኒስትሩ የሰበሰቧቸው ጊዜ ሰብሰብ በሉ በሚል ነበረ። ሰብሰብ በሉ መብታችሁ እንዲከበር፣ አስተዳደራዊ ጉዳዮችን አብራችሁ እንድትፈጽሙ፣ ተሰሚ እንድትሆኑ እነዚህን የመሳሰሉ ሀሳቦች ነበሩ። እንደዚህ ካልሆነ መብታችሁ አይከበርም የሚል መነሻ ነበረው። ይሄ እንግዲህ ከጀርባው ሌላ አይነት ፍላጎት ሊኖር ይችላል ብለን እንድንጠረጥር ያደርገናል ማለት ነው። እንግዲህ ኦልሬዲ ጠቅላይ ሚኒስትሩ
በሐሳባቸው ወይም በአጀንዳቸው ወንጌላውያንን አንድ የሚያደርግ አንድ ጥላ ወይም አንድ ማዕቀፍ ለመፍጠር ያሰቡ ነበር የሚለውን ኢምፕሬሽን ይሰጣናል ብዬ ወይንም ግጽታ ይሰጣናል ብዬ አምናለሁ። ወደ አንድ ጥላ የመምጣቱ ሐሳብ ቀድሞ የመነጨው ለውይይት ከተሰበሰቡት መሪዎች ሳይሆን በራሳቸው በጠቅላይ ሚኒስትሩ መሆኑን የዛሬዎቹ የካውንስሉ አመራሮችም ሆነ የምክር ሐሳብ አምጪ ኮሚቴ አባላት ያረጋገጡት ነው። ጠቅላይ ሚኒስትሩ ግን አስበውበት አቅደው ስለነበረ ተበታትናችሁ አይሆንም፣ መሰባሰብ አለባችሁ፣ ይጠቅማችኋል፣ ይበጃል ስላሉ እኛም ሐሳቡን ተቀበልን። ጠቅላይ ሚኒስትሩና መንግስታቸው እስካሁንም ድረስ ያልተቋረጠ ምስጋና እየጎረፈላቸው ያለው የካውንስሉ ጠንሳሽ በመሆናቸው ክቡር ጠቅላይ ሚኒስትራችንን ዶክተር አብይ አህመድንና ከፍተኛ የሥራ ኃላፊዎቻቸውን ከልብ ልናመሰግናቸው እንወዳለን። ለምን ብባል ቅን ልቦና ስላላቸው፣ ለምን ብባል የሕዝብን ጩኸት፣ ሰቆቃ፣ እምባ የሚያዳምጥ የሚሰማ ጆሮ ስላላቸው፣ አዛኝና ሩህሩህ መንፈስ ስላላቸው እግዚአብሔር ይባርካችሁ፣ ዕድሜ ጤና ይስጣችሁ፣ ያቀዳችሁ ይሳካላችሁ፣ ተባረኩልን ልንል የመንግሥት ባለሥልጣናትን እንወዳለን። በመላ ወንጌል አማኝ በሆነው ማህበረሰብ ስም ጠቅላይ ሚኒስትሩ ማመስገን ፈልጋለሁ። ጠቅላይ ሚኒስትሩ ምንም የአገራዊ ኃላፊነት ሆኖ ቢያረጉትም ነገር ግን አስበው እንደ ወንጌል አማኝ እኛንም በዚህ ጉዳይ ላይ ኢንቮልቭ አድርገው በጣም ብዙ ዋጋ ነው የከፈሉት። የሄዱበትን መንገድ ያሳዩን መንገድ እኔ በቃላት መግለጥ አልችልም። ምክረ ሐሳብ ኮሚቴውም ከተሰበሰበው ወይንም ከተጠራው ሰው የወንጌላውያን ወኪል ሳይሆን እዛው ሃንድ ፒክ ተደርጎ በእጅ ምርጫ ጠቅላይ ሚኒስትሩም የራሳቸውን ሪኮመንዴሽን ወስደው ሰውም ዝም ብሎ የተወሰነ ጨምሮ የተደረገ እንደነበር፣ ምንም አይነት ቢጋር የሌለው ምንም አይነት ተርም ኦፍ ሪፈረንስ የሌለው እንደነበረ። ቦታው ቤተ መንግስት ነው፣ ጠሪው ጠቅላይ ሚኒስትር ነው። ተጠሪዎቹ ከቤተ ክርስቲያን መሪዎች አንስቶ ከቤተ ክርስቲያን ጋር መልክ ያለው ምንም ግንኙነት እስከሌላቸው ሰዎች ድረስ ነው። ጥሪው በደብዳቤ የሆነ ይፋ ሳይሆን በስልክ ነው። ትእዛዙ ወይም ምክሩ አንድ ሁኑና ተሰባሰቡ እና ጥያቄያችሁን አቅርቡ፣ ድምፃችሁን አሰሙ ነው። ኮሚቴው የተመሰረተው እዚያው ቤተ መንግስት ውስጥ ነው። ተጠሪነቱ ለጠቅላይ ሚኒስትሩ ነው። ምክረ ሐሳብ አቅራቢ ኮሚቴ ሲሰየም ሰያሚው ኮሚቴውን ጉባኤው ብቻ ሳይሆን ጠቅላይ ሚኒስትሩም ነው። ታዲያ ይህ መደበኛ በሚመስል አካሄድ የትብብር ማዕቀፍ እንዲያዘጋጅ የተመለመለው የትብብር ምክረ ሐሳብ አቅራቢ ኮሚቴ ጥቂት ወራትን የፈጀ ስራው ሲያጠናቅቅ በምን መሰረት እንሰባሰብ ለሚለው ጥያቄ ወደ 7 በሚጠጉ የጋራችን ናቸው ባላቸው ዶክትሪኖች ላይ ካውንስሉ እንዲመሰረት ሐሳብ አቅርቧል። በጥናቱም መሰረት በዚህ ካውንስል የታቀፉት ቤተ እምነቶችም ሆኑ መምህራን እነዚህን አስተምሮዎች ሙሉ በሙሉ ተቀብለዋል የሚል ገለጻ ተደርጓል። ይህን ማብራሪያ ተከትሎ ብዙዎችን ያወዛግብ የጀመረው ጥያቄ ታዲያ ከዚህ ቀደም እነዚህን አስተምሮዎች በመግደፋቸው የተወገዙ አንዳንድ መምህራን እውን 7ቱን አስተምሮዎች አሁንስ ተቀብለዋል ወይ የሚለው ነው። እነዚህ አሁን በካውንስሉ አእማደ እምነት ተብለው የወጡ 7 ዋና ዋና የወንጌላውያን መገለጫ የተባሉት ባይዘወይ እነሱ ላይ ምንም አይነት ቅሬታ የለብንም። በጣም ጥሩ የሆኑ የእምነት አንቀጾች ናቸው። ነገር ግን ሁሉም የተሰባሰበው ወይም አባል የሆነው ይህንን ያምናል ወይ? ሲገቡ ይፈርማሉ ተብሏል። ሲፈርሙ እንደተቀበሉ ማረጋገጫው በቃ ሰነዱ ላይ መፈረማቸው ነው ወይ? በተግባር መታየት ያለበት ነገር የለም ወይ? ይህ ካውንስል በእኔ እይታ በአመሰራረት ሂደቱም ውስጥ በቂ የሆነ ለአስተምሮ በቂ የሆነ ትኩረት አልሰጠም። በተለይ ደግሞ እዚህ ላይ እኔም ራሱ የአስተምሮ ጥናት የሚያጠና ታስክ ፎርስ ተቋቁሞ በዛ ታስክ ፎርስ ውስጥ በእርግጥ ጥሪ ነው የተደረገልን። አንድ የስነ መለኮት የወንጌላውያን አስተምሮን ጥናት ከኛ ጋር አብራችሁ ሆናችሁ በማጥናት እስቲ ሀሳብ ስጡን የሚል ጥሪ ተደረገልን። እኔም እዛ ተገኝቼ ነበር። ስገኝም ደግሞ የመሰለኝ ወንጌላውያን እነማን ናቸው? በምን ያምናሉ? ምንድን ነው እምነታቸው? የሚለው የወንጌላውያን ዋና ዋና አስተምሮን እንድናይና ይሄ ካውንስል መመስረት ሀሳብ አቅራቢ የሚባል ምክር ሀሳብ አቅራቢ የሚባለው ኮሚቴ እንደ ግብዓት በመውሰድ በመጨረሻ ላይ አይ
የወንጌላውያን አማኞች የሚባል ካውንስል መቋቋም አይችልም። ምክንያቱም በኢትዮጵያ ውስጥ እንደዚህ አይነት እምነት ያላቸው ሰዎች አሉ፣ ይሄንን የሚቀበሉ አሉ፣ ይሄንን የማይቀበሉ አሉ ብሎ ለመለየትም እንደሆነ በማሰብ በዛ ታስክ ፎርስ ውስጥ ገብቼ አገልግያለሁ። እንዲያውም ግንባር ቀደም ተሳትፎ ነበርኝ ብዙ ጽሁፍ ለማዘጋጀት በዛ ውስጥ አድርገናል። ግን በተደጋጋሚ በዛም ውስጥ በምክረ ሀሳብ አቅራቢ ውስጥ የነበሩ ሰዎች የሆኑ ከዛም ውጭ ያሉ ሰዎች በተደጋጋሚ ሲናገሩ የሰማሁት የወንጌላውያን አስተምህሮ ጠንካራ ሆኖ ጎልቶ እንዲወጣ ሳይሆን ሁሉንም ምን ፕሮቴስታንት ነኝ የሚሉ ወንጌላዊ ነኝ የሚሉ የሁሉ ሊያቀራርብ የሚችል ስስ የሆነ ትምህርት የሆነች ቀጭን መስመር እንኳን ፈልጉልን። ይሄ ቃል እንዲያውም የሚጠቀሙት ቃል ይሄ ነበር፣ ቀጭን መስመር እንኳን እስቲ ፈልጉልንና አገናኙን እንጂ ዶክትሪኖች፣ የወንጌላውያን ዋና ዋና አስተምሮች እኮ አለያዩን የሚል አይነት ድምፅ ነበራቸው። ይሄ ማለት እንግዲህ የተፈለገው በኋላ የገባኝ የተፈለገው አእማድ የሆኑ የወንጌላውያን አስተምሮች ተለይተው ይህንን ሰዎች እንዲቀበሉና በዚህ መስመር ውስጥ ያሉ አንድ ላይ እንዲሰባሰቡ ሳይሆን የተፈለገው ይሄ ወደ ጎን ተትቶ ቀጭን የሆነ ላይ ላዩን የሆነ ለምሳሌ በቀላሉ ዝም ብሎ አምስቱ ሶላዎች ተብሎ ኢየሱስ ክርስቶስ ብቻ ጸጋ ብቻ ምን ማለት እንደሆነ ሳይተረጎም ማለት ነው፣ ለእግዚአብሔር ክብር ብቻ ምናምን የሚል አይነት ዝም ብሎ እንደ አንቀጽ ሰዎች ሁሉ ይህንም አምናዋለሁ የሚሉትን ቀጭን የሆነ መስመር መፈለግ ብቻ ነበር። እነዚህ አስተኞች ከምንም ነገር በፊት ስህተታቸውን እንዲያውቁ፣ እንዲጸጸቱ፣ እንዲናዘዙ፣ ንስሐ እንዲገቡ፣ የጎዷቸውን ሰዎች ይቅርታ እንዲጠይቁ፣ ለበደሏቸው እንዲክሱ፣ ያሳቷቸውን ሰዎች ማሳታቸውን እንዲያምኑ፣ እውነቱ የት መሆኑን ገልጠው ተናግረው ቀድሞ ያስተማሩትና ያለማመዱት የማሳት አካሄድ ስህተት መሆኑን እንዲናገሩ፣ እውነተኛ መመለስ እንዲሆንላቸው መደረግ አለበት። አስቀድሞ ነው ማድረግ ያለባቸው ይህንን የርቱ አስተምሮ ጥያቄ ለብዙዎች እንደ ቅንጦት፣ ለአንዳንዶች ደግሞ መንፈስ እንደሚያደርቅ ከንቱ ክርክር ደግሞ ይታያል። እንደ መጽሐፍ ቅዱስ አስተምሮ ግን እንደው ጋብ ብለን ካየነው ርቱ የምንለው ቀጥተኛ ጤናማ የሆነ መጽሐፍ ቅዱሳዊ የሆነ አስተምሮ ለመግለጥ የምንጠቀምበት ቃል ነው ርቱ የሚለውና ይሄ ርቱ የሆነው አስተምህሮ በመጽሐፍ ቅዱስ ጤናማ ቃል ተብሏል፣ ሕይወት የሚገኝበት ትምህርት ተብሏል። ስለዚህ ሕይወት የሚገኝበትን ትምህርት ጤናማውን ቃል ንደን ሌሎች ነገሮች ላይ መወያየት በጣም ቅንጦት ነው ብለን እናምናለን። በቅጡ ያልተተነተነው ይኸው የአስተምህሮ ጉዳይ በካውንስሉ ውስጥ ባሉ አንዳንድ አባል ኅብረቶች መካከልም ቅሬታን መፍጠሩ እየታየ ነው። በካውንስሉ አባላት በአዋጅ በተቋቋመው ካውንስል ውስጥ በአባልነት በመስራች አባልነት የገቡት አንዳንዶቹ ጋር እኛ አሁንም ቢሆን የአስተምህሮ አንድነት የለንም። ይሄ ደግሞ ብዥታ መፍጠር የለበትም። ለአባሎቻችን በዓለምም ውስጥ ላላችሁ በሙሉ ኢትዮጵያ ውስጥ ላላችሁ ሁሉ እኛ ከአንዳንዶቹ ጋር በምንም መልክ በግልጽ ሰባት አእማድ ምናምን ተብሏል። ሰባት አእማድ ላይ በሰፊው አልተነጋገርንም። ምክረ ሀሳብ አቅራቢው ሰነቀረው፣ ከዛ በኋላም እንነጋገር እንግዲያውስ ብለናል። ከዛ ውስጥ ለምሳሌ አንዳንዶቹ አራቱን አይቀበሉም ብለን እኛ እየተከራከርን ነው። እስቲ መቀበላቸውን በግልጽ ያረጋግጡ፣ ወደ ዝርዝር ገብተን አስተምሮ ላይ በዝርዝር እንነጋገር። ይሄ አንድ ነገር ነው። አይ አስተምሮ ለእናንተ ይሁን፣ ግን ይሄ ከዛ ከፍ ባለ ጉዳይ ላይ ለምሳሌ እንደ ህብረቱ መንፈሳዊ ፌሎሺፕ አብሮ ኮንፈረንስ ማድረግ፣ አብሮ ወንጌል ስርጭት ማድረግ፣ በአስተምሮ ሳንስማማ ምን አይነት ወንጌል ስርጭት ነው የምናደርገው አብረን? ስለዚህ በአስተምሮ ይሄ በጣም አደጋ ማለት ክርስቶስንና ማንነቱን መስቀልና የማዳን ስራውን የእግዚአብሔር ቃልና የእግዚአብሔርን ቃል ስልጣን የሰውን ማንነት በተመለከተ ሰው አምላክ አይደለም፣ አማልክት ሊሆን አይችልም፣ ሰው መንፈስ አይደለም፣ ማንም ፕሩፍ ማድረግ አይችልም ሰው መንፈስ ብሎ መጽሐፍ ቅዱስ አይልም። ስለዚህ እነዚህም በተመለከተ የፌዝ ሙቭመንት የፕሮስፐሪቲ ወንጌል ሰባኪዎች ፕሮስፐሪቲ እርግጥ አይደለም የሚሰብኩት፣ ግን ቢሆንም ስሙ እንደዛ ስለሚባል ልበልና የኬንን የኢደብሊው ኬንን ስነ መለኮት አቋም የሚያራምዱ ሰዎች ጋራ በአስተምሮ አንድ አይደለንም። ይሄ ጥላቻ አይደለም፣ ግለሰቦቹን አንጠላም። ከግለሰቦቹ ጋር ፐርሰናል ጠብ የለንም። አስተምሯቸውን፣ ህይወታቸውን፣ ድርጊታቸውን ግን አንቀበልም።
በምክር ሐሳብ አምጪ ኮሚቴ የተዘጋጁ 7 የጋራ የእምነት አቋም የሚመስሉ ዶክትሪኖችን መቀበላቸውን አንዳንዶች ፈርመው ተረጋግጦ በዛ ውስጥ ገብተናል ብለው ያስባሉ። የቤተ ክርስቲያን መሪዎች ይሄ በታላቅ አክብሮት ነው መናገረው። የቤተ ክርስቲያን መሪዎችም ሆነ ብዙዎች ያልተረዱት ነገር በእነዚህ ሐሰት አስተማሪዎች የሚባሉት አንዳንዶቹ እነዚህን ለመቀበል ምንም ችግር የለባቸውም። ችግሩ መገለጥ አላቆመም የሚለው አስተሳሰባቸው ነው። ይሄን ነው ያልተረዱት። ለምሳሌ እነዚህን ይቀበሉና ከነዚህ ግን ውጪ ሌላ እኛ የተገለጠልን አለ የሚሉትን ሐሳብ ነው። አየ ቤተክርስቲያን መሪዎች እነዚህን አልቀበልም ሚሉ መስሏቸው ነበር። የኛ ቤተክርስቲያን ይሄ ካውንስሉን የመሰረቱ የወንጌላውያን ቤተክርስቲያናት መሪዎች ተሰብስበው የስተት አስተማሪዎቹ እነዚህን አንቀበልም ብለው በቃ ምላሽ ይሰጣሉ ብለው ያሰቡት ነገር አለ። ትሪክ አለው ብለው ይሄ ነው። እነዚህን እንቀበላለን ነው የሚሉት። ችግር የለባቸው። የሐዋርያትን ትምህርት እንቀበላለን ይላሉ። የአትናቴዎስ የእምነት መግለጫ እንቀበላለን ይላሉ። የኒቅያን የእምነት መግለጫ እንቀበላለን። ችግር የለም ይላሉ። ነገር ግን ችግሩ ምንድን ነው ካላችኋቸው እነዚህ በዛ ዘመን የነበሩ መገለጦች ናቸው ይላሉ። እንዲያውም እኔ በአጋጣሚ አሁንም ይህንንም ልናገር በዚህ በምክር ሐሳብ ሰጪ ኮሚቴ ተጠርተን የቴዎሎጂ ሐሳብ ስጡ በተባልን ጊዜ ወይንም ጥናት አድርጉ በተባልን ጊዜ ከኛ ጋር አብረው የተቀመጡ ከሐሰት አስተማሪዎች መካከል አንዳንዶቹ ምን ይሉ ነበረ? እናንተ ለምን ወስዳችሁ ወደ አንደኛው ሴንቸሪ ውስጥ ትቀረቅሩናላችሁ? እሱ የአንደኛው ሴንቸሪ መገለጥ ነው ይላሉ። ወደ ተሐድሶ ደግሞ ይመጡና የ16ኛው ሴንቸሪ 16ኛው ክፍለ ዘመን ውስጥ እዛ ውስጥ አትቀርቅሩን፣ እዛ ውስጥ አትቆልፉን፣ እሱን እንቀበላለን፣ የ18ኛው ዘመንም እንቀበላለን፣ የ20ኛው ክፍለ ዘመንም እንቀበልና ይሉና በ21ኛው ክፍለ ዘመን ደግሞ ለእኛ የተገለጠ አዲስ መገለጥ አለ ይላሉ። ስለዚህ የአዲሱ መገለጥ የነባሩ ላይ የሚደመር ነው ማለት ነው። በእነሱ ሐሳብ የነባሩ መገለጥ ላይ ርቱ የሆነው የክርስትና አስተምሮ ላይ እየተጨመረ መሄድ ያላቆመ መገለጥ አለ ይላሉ። እንደው በእርግጥ አንዳንዶቹ ፖዝ አርጓል ይላሉ። በእኛ ነው የሚያበቃው ብሎ ያስባሉ። ራሳቸውንም የመጨረሻው የመገለጥ ተቀባይም አድርገው የሚያስቡም አሉ። እንደዚህ ድረስ የሚደፍሩ አሉና ይሄም መታወቅ አለበት። እነዚህን የቤተ ክርስቲያን የሙሉ ወንጌልን የእምነት አቋም አምጡላቸው ይቀበላሉ። የቤተ ክርስቲያናትን የእምነት አቋም አምጡ፣ የቃለ ሕይወት የመካነ ኢየሱስ የእምነት አንቀጽ ይሄ ነው ትቀበላላቸው፣ እንቀበላለን ይሉና ችግር የለባቸውም። እሱን ግን ከሱ ላይ ለእኛ ደግሞ የተገለጠ ሌላ መገለጥ አለ ብለው ይጨምራሉ። አያችሁ፣ እሱን ነው ማስተዋል ያለብንም። አሁን የወንጌላውያን ማንነት ግን ዲፋይን ሲደረግ አዲስ ዶክትሪን የለም ማለት ነው። አዲስ የምንቀበለው መገለጥ የለንም። አዲስ ትምህርት፣ አዲስ አስተምሮ የላትም። ለወቅቱ የነበሩትን አስተምሮዎች ለመረዳት ትምህርት እናስተምራለን እንጂ ቤተ ክርስቲያን አዲስ ትምህርት እያስተማረች አትቀጥልም ማለት ነው። ኢየሱስ ክርስቶስ የሰጠው ትምህርት ነው። ሐዋርያቱ ለእምነት አባቶች እያስተላለፉት የመጡት ነው። የተመሰረተ መሰረት ነው። ያለቀ መሰረት ነው። መቀባበል ነው ያለው። ያንን ግልጽ ማድረግ ነው ያለው እንጂ ለወቅቱ በሚገባ ሁኔታ ማስተማር ነው እንጂ ያለው። ይሄ እንዳለ ሆኖ ይሄ እዚህ ላይ እየደመርን የምንሄደው መደመር የሚባለው ሀሳብ በአስተምሮም የለም ማለት ነው። እየደመርን የምንሄድበት ነገር አይደለም ማለት ነው። የወንጌላውያን እምነት የሚደመር ሳይሆን የነበረውን አጥርቶ መቀበል፣ ማመን፣ ያንን ለሌሎች ማስተላለፍ እንደሆነ ልንረዳ ይገባል ብዬ አስባለሁ። አስተምሮ በባህሪው በጥልቀት የሚተነተንና የሚብራራ ነው። ታዲያ በምክረ ሐሳብ አምጪ ኮሚቴው ሁሉም ተቀብለዋቸዋል የተባሉት ዶክትሪኖች በጥልቀት የተብራሩ ነበር ወይ የተባለ እንደሆነ መልሱ የለም፣ እንዲያው ላይ ላዩ ነው የሚል ይሆናል። ይህን የምለው ኋላ ላይ የኮሚቴው ቁልፍ ሰው የነበሩት ዶክተር ማሙሻ ራሳቸው ከህንጸት ሚዲያ ጋር በነበራቸው ቃለ መጠይቅ ካውንስሉ እኛ ያቀበልናቸውን 7ቱን ዶክትሪኖች ወደፊት ሊተነትናቸው ይገባል ሲሉ እነሱ በጥልቀት እንዳልተነተኗቸው የሚያሳብቅ ሀሳብ ሰንዝረዋል። ዶክትሪኖቹ የተጻፉት ዶክትሪኖች ያወጣናቸው ዶክትሪኖች በጣም መተንተን የሚያስፈልጋቸው ናቸው። በጣም ትንታኔ የሚያስፈልጋቸው ናቸው እና የቴዎሎጂካል ኮሚሽን አቋቁሞ ውጭ እያቋቋሙ ይመስለኛል። አሁን በቀደምም ሪፖርት አድርገዋል። በቀደም የነበረው የምስጋና ፕሮግራም ላይ ቴዎሎጂካል ኮሚሽን አቋቁሞ እነኛን ዶክትሪኖች አጥርቶ አላደለ የተስማማንበት መስክ ምን እንደሚመስል ማሳየት። በጥቅሉ ሲታይ የካውንስሉ ምስረታ በችኮላ መሰረታዊ ነገሮችን አለባብሶ የመሄድ ችግር የተስተዋለበት ነው። ይህም አካሄድ ውጫ የሆነ ፖለቲካዊ ግፊት ከመኖሩ የመነጨ እንደሆነ እንዲጠረጠር አድርጓል።
መንግስት በቤተ እምነቶች ጉዳይ ወይንም በሃይማኖት ጉዳይ እጁን እያስገባ ነው ማለት ነው። መንግስት በሃይማኖት ጉዳይ አይገባም፣ ሃይማኖትም በመንግስት ጉዳይ አይገባም፣ መንግስትና ሃይማኖት የተለያዩ ናቸው የሚሉት እነዚህ ሶስት አንቀጾችን በግልጽ የተጻረረ እንደሆነ እየተቃወመ እንደሆነ እናያለን። የካውንስሉ ችግር የሚጀምረው ከአመሰራረቱ ነው። ያው መንግስት ራሱ አመቻችቶ የፈጠረው ለራሱ አላማ እንዲመቸው ነው የቀረጸውም ይመስላል። እውነት ለመናገር አሁን አንዳንድ ሰዎች ያላስተዋሉት መደመርንና መንፈሳዊ አንድነትን እያሳክሩታል። የታወጀው አዋጅ እኮ ምህረት፣ ፍቅር፣ አንድነት፣ መደመር የሚል ነው። ይሄንን አስተሳሰብ ሊያራምድ የሚችል በእርግጥ የወንጌል አማኝ የሆነ ማህበረሰብ መደመር ህይወቱ የሆነ መጽሐፍ ቅዱስ ውስጥ ግን ስፍራ የለውም። መጽሐፍ ቅዱስ ልዩነቶቻችሁን አቻችላችሁ አንድ ሁኑ የሚል ምክር የለውም። አንድነትን ብቻ አይሰብክም መጽሐፍ ቅዱስ፣ መለያየትንም መራቅንም ነው የሚሰብከው። እንደውም ጠንካራ ነው ትሆኑ፣ አንዳንዶች በፍቅር ግብዣችሁ ላይ እድፍ ናቸው ነው የሚለው። አትተባበሩ፣ አትመገቡ፣ ራቁ ነው የሚለው። ይህን ብቻ አይደለም፣ አንዳንዶችን ከሰበክንላችሁ ወንጌል የተለየ የሚሰብኳችሁ ከሆነ አናቴማ አይሁድ ይሁኑ፣ የተረገሙ ይሁኑ፣ ከህብረታችሁ ይቆረጡ የሚል ጫን ያለ አቋም ነው ያለው። አያመቻምች። በስመ ወንጌላዊ ሁሉን አግበስብሶ አንድ ጎተራ ውስጥ መክተት ከመንግስት ግፊት ሲመጣ ትክክልና ጤናማ አይሆንም፣ አይደለም። በካውንስሉ ምስረታ ወቅት የተነሳውና ለተቋሙ ምስረታ እንደ ገፊ ምክንያት ተደጋግሞ የተጠቀሰው ሌላኛው ነገር መብታችንን ለማስከበር መተባበር ያስፈልገናል የሚለው ነው። የካውንስሉ ምክረ ሀሳብ አቅራቢ ኮሚቴ ምርጫ ካስመረጠ በኋላ እንግዲህ እንደ ዋና ነጥብ ነጥሮ የወጡት ነገሮች መካከል ወንጌላውያን በመተባበር መብታችንን እናስጠብቃለን ወይንም ማስጠበቅ አለብን፣ እንደዚህ አይነት አደራለን የሚል ነው። በጣም ጥሩ ነው። መብት ማስጠበቅ፣ ለጋራ ዓላማ አንድ ላይ ለመቆም ማሰብ መልካም የሚባል ሀሳብ እንደሆነ ብዙዎቻችን እንግባባለን። በዋናነት ካውንስሉ ጋር አብረው ያበሩ አብረው ህብረት እያደረጉ የተቀላቀሉ አባላቶች መካከል በወንጌላውያን ዘንድ እንደ ነውርና እንደ ኑፋቄ የሚቆጠሩ የተለያዩ ትምህርቶችን የያዙ ሰዎች አሉበት። ለመብት ብለን የክርስትናን መሰረታዊ እምነቶችን በመጨፍለቅ ከነዚህ ሰዎች ጋር መተባበር፣ ከነዚህ እምነቶችና አስተምህሮቶች ጋር መተባበር ያለብን አይመስለኝም። ይሄ ደግሞ መጽሐፍ ቅዱስ ከሰጠንም የነጠረ የህብረት መርህ ጋር የሚያፈነግጥ ነው። እውነት ነው፣ ፍቅር ያስፈልገናል። እውነት ነው፣ መተባበር ያስፈልገናል። እውነት ነው፣ ህብረት ያስፈልገናል። እዚህ ላይ ምንም ጥያቄ ብዙዎቻችን የምናነሳ አይመስለኝም። መሰረታዊው ጥያቄ የሚመስለኝ ይህንን ህብረት፣ ይህንን ፍቅር፣ ይህንን መተባበር እውነትንና አስተምሮትን በመጣል ማድረግ አለብን ወይ የሚለው ላይ ይመስለኛል። መብትን ለማስከበር ማበር የሚለው ሀሳብ በሚቀርብበት ወቅት በካውንስሉ መሪዎች ይቀርቡ የነበሩት አንዳንድ ገለጻዎች የሚያስተች ይዘት ያላቸው ትርክቶች ተስተውለውባቸው አባቶቻችን የፍጥኝ ታስረው በመኳንንቶችና በሹማምንት ፊት እርቃናቸውን የቆሙባት ምድር ናት እቺ ኢትዮጵያ አገራችን። ተገርፈው ተደብድበው በየጥሻ የተጣሉበት ያለ ጠያቂና ያለ ፍትህ ያለ ፍርድ በየእስር ቤቱ የማቀቁበት ሞቶ ቀበራቸው መቃብር ቦታቸው እንኳን ያልተገኘበትን ዘመን እናስታውሳለን። በተለይ ይሄ በነገስታቱ ዘመን አንድ ሃይማኖት አንድ ቋንቋ የሚያራምዱ ስርዓቶች ዘመን የነበረው ሰቆቃ እጅግ የማይረሳ የአባቶቻችን ስቃይ እንደነበረ እናስታውሳለን። ምእመናን በሃይማኖታቸው ምክንያት ብቻ ሃይማኖት ተኮር ጥቃት በየቦታው በአገሪቱ በተለያዩ ክልሎች ስደርስባቸው ስገደሉ ሲሞቱም ደግሞ መቀበሪያ ስፍራ አጥተው አስከሬናቸው የሚሰደድበት አራትና አምስት ጊዜ መቃብር እየተከፈተ አስከሬን ማረፊያ ያጣበትን ዘመን እናስታውሳለን። ከዚህ አኳያ የአሁኑ የለውጥ አመራር ጉዳዮችን በጥልቀት ተመልክቶ ለጥያቄያችን ተገቢው ምላሽ በመስጠት ሕገ መንግሥታዊ መብታችን እንዲከበር አዋጅ እንዲወጣ ስላደረገልን ደስታችን ወደር የለውም። ካውንስሉ ካጀማመሩ ጀምሮ አንድ የምናስተውልበት
መሰረታዊ ነገር የሚመስለኝ የብሔርተኝነት ዝንባሌ ያለው ይመስላል። ብሔርተኝነት ስል በዋናነት ይሄ ከዘር ከብሔር ከጎሳ ከምናምን የተገናኘ አይደለም። ምናልባት እኛ ጋር ብሔርተኝነትን ብዙ ጊዜ ከብሔር ከጎሳዎች ጋር አገናኝተን ስለምናስብ፣ ብሔርተኝነት ራሱን የቻለ አይዲዮሎጂ ነው፣ ራሱን የቻለ አስተሳሰብ ነው። ያ አስተሳሰብ ምንድን ነው? በሆነ የታሪክ አጋጣሚ በሆነ የጊዜ ጭቆና ደርሶብኛል፣ በሆነ ያን ጭቆና ደግሞ አሁን ቀልብሼ መምጣት አለብኝ። በገዛ ሀገራችን እንደ ሁለተኛ ዜጋ ተቆጥረን ተገፍተናል። በወንጌል አማኝ አብያተ ክርስቲያናት ላይ ሲደርስ የነበረው ፈተና፣ እንግልት፣ መከራ ቀላል አልነበረ። ስለ እምነት መሰደድ፣ ስለ እምነት መገረፍ፣ ስለ እምነት መታሰር፣ ስለ እምነት መጠራት መጠላት፣ ልዩ ስያሜም ማግኘት ነበር። እንደ ብዛታችን አልተሰማንም፣ እንደ ብዛታችን አልተከበርንም፣ እንደ ሃይማኖት ተቋምም አልተቆጠርንም። እንደ ተራ ማህበር፣ እንደ ተራ እድር ስንቆጠር አሁን በአገሪቱ ማህበራዊ ኢኮኖሚያዊ ጉዳዮች ላይ ኢንፍሉዌንሻል ፎርስ መሆናችን መታወቅ አለበት። ድምፃችን መሰማት አለበት። ኤንድ ዛት ድምፅ መሰማት የሚችለው ወይን ዌ ስታንድ ቱጌዘር። እውነት ነው፣ ወንጌላውያን ባለፉት 50 ዓመታት ኢትዮጵያ ውስጥ የተለያዩ ግፎች ደርሰዋል፣ የተለያዩ መከራዎች ደርሰዋል። ነገር ግን ይህንን መከራና ይህንን ግፍ በክርስትና እንደ ታሪኩ እንደ ትልቁ ጅረት ውስጥ እንደመገኘታችን ትልቁ ወንዝ ውስጥ እንደመገኘታችን ከፖለቲካዊ ትርጉም መንግስታት ናቸው ያደረሱብን፣ እንትን የሚባል መንግስት ነው ያደረሰብን፣ አሁን ግን እንዲመጣልን ከማለት በጣም ይቆጠቡ ነበር። መከራ ስንቀበል ደስ የሚለን እንጂ ተጨቁነን ስለነበር አሁን ጊዜ እኛ ነው የሚልን መንፈስ የለም። ብንተባበር አንድ ላይ ብንሆን የምንተባበረው ለወንጌል ብለን ነው። አንድ ላይ መቆም ካስፈለገን የምንቆመው ለጌታችን ለኢየሱስ ክርስቶስ ብለን ነው። ማንም ስለጨቆነን ማንም ስላልጨቆነን አይደለም። የተቀበልነው ኢየሱስ ፊልጵስዩስ ላይ እንደምናነበው መከራ ቢመጣ እንኳን ልንቀበል ከእርሱ ጋር ልንኖር በመከራ ልንጸና የተገባ እንጂ ልንሸሽ ያንንም መሸሻም ደግሞ ተቋም ልናበጅለት የተገባ እምነትን እንዳልተከተለም ማወቅ ያስፈልጋል። መከራ አልባ ችግር አልባ አልጋ ባልጋ የሆነን ክርስትናን እያሰብን ከሆነ ክርስትናችን ላይ ትልቅ ጥያቄ ምልክት ልናኖር ይገባል ብዬ አስባለሁ። ምክንያቱም የተጠራችሁት መከራን ልትቀበሉ ጭምር ነው ይለናል ሐዋርያው ጳውሎስ ፊልጵስዩስ ላይ። ስለዚህ መከራ የክርስቲያን የሚሸሸው የሚርቀው ሚቶ ሳይሆን የሚቀበለው ነው። ምናልባት ታሪክን ማስታወስ ካስፈለገ የቤተ ክርስቲያን ውብ ዓመታት የቤተ ክርስቲያን ቆንጆ ዓመታት የስደት ዘመኖች ናቸው። የአንዳንዶቹ የተጨቁነን ነበር ስነ ልቦና ጭቆናን ለማስወገድ ከሚደረግ መሰባሰብ ያለፈ ጊዜው የኛ ነው ወደሚል ሁሉን የመግዛት ምኞት የተለጠጠ ይመስላል። አሜሪካ እኮ ኢቫንጀሊካሉ ምን አለ ተብሎ ነው ፕሬዚዳንት ሁሉ የሚመረጠው። እኛ ዊሹድ አባወር ሴይ እኮ ሊኖርን ይገባል ስቴክ በዚች ሀገር ላይ በዚች ሀገር ኢኮኖሚ ላይ እኮ ብዙ እኮ ልማት እኮ እየሰራን ነው። ማንም አልቆጠረልንም እንጂ ቁጥሩ በጌታ ዘንድ ያለ ቢሆንም ኢንፍሉዌንሻል ሆነን ለመውጣት ይሄ አላማ አድርገን ይዘናል። ወንጌላውያን አንድ ሰርጾ የገባብን በተለይ ከወርዶ ፌዝ ከእምነት ቃል አቀንቃኞች ዘንድ ሰርጾ የገባ አንድ እኩይ የሆነ አስተሳሰብ እንዳለ ብዙዎቻችን እናውቃለን። ያ ምንድን ነው? ዓለምን የመግዛት ይሄ ዶሚኒየን ቴዎሎጂ የሚባለው ማለት ነው። ሁሉን ነገር መቆጣጠር አለብን፣ ፖለቲካውን መቆጣጠር አለብን፣ ኢኮኖሚውን መቆጣጠር አለብን፣ ማህበራዊ ምናምን የሁሉ ነገር የበላይ መሆን አለብን የሚል አይነት አንድ እኩይ የሆነ መጽሐፍ ቅዱሳዊ ያልሆነ ከየት እንደተማርነው ግራ የሚያጋባ አስተሳሰብ አለ። በዚህ ምድር ላይ በኢየሱስ ክርስቶስ ወንጌል የሚያምን ሰው ጠቅላይ ሚኒስትር ይሆናል ብሎ ያስባልህ? ብራዘር፣ ገና ስድባችን ሳይርቅ እግዚአብሔር ቤተ መንግስቱን ይዞታል እኮ። ከቅርብ ጊዜ ወዲህ ደግሞ ካውንስሉ በአንዳንዶች አንደበት ውስጥ ሌሎች ቤተ እምነቶችን እንደ ማስፈራሪያ መሳሪያ ሆኖም እየታየ ነው። ቀላል አይደለንም። በነገራችን ላይ ማህበር አይደለንም እኛ፣ ትልቅ ተቋም ነን፣ ትልልቅ ሰዎች ናቸው እኛ ጋር ያሉት እየተባለ ሌሎች ቤተ እምነቶች ደግሞ እኛ ላይ የሚሰነዝሩትን አንዳንድ ሂስ ለመመከት እንደ ዋቢ ካውንስሉን የመጥቀሱም አዝማሚያ አያዋጣንም። ቤተ ክርስቲያን የቱ ጋር ነው
ህልውናዋን በቁጥር ብዛት እና ትክክለኛ ባልሆነ የህብረት አንድነት እንዲሁም ከመንግስት ጋር ሸሪክ በመሆን ህልውናዋን ያስጠበቀችው በየትኛው የታሪክ መጽሐፍ አይደለም። እውነትን ሰብከን እውነትን ተናግረን በማህበረሰቡ ዘንድ ተቀባይነት ማግኘት ሲያቅተን ኃይል በማደራጀት ሚዲያ በመቆጣጠር ከመንግስት ጋር ሸሪክ በመሆን ተቀባይነት ለማግኘት የሚደረገው አካሄድም በእግዚአብሔር ዘንድ አክሴፕታንስ የለውም። ቤተክርስቲያን ኢፍትሃዊ በደል እንዳይደርስባት የምትጠይቅ ቢሆንም ቅሉ ይህን የምታደርገው ለግዛ በሚል ድብቅ የክርስቲያናዊ ብሔርተኝነት እሳቤና ዓለምን የመግዛት ስውት ስነ መለኮት በመነጨ ግን አይደለም። መጽሐፍ ቅዱስ ስለ ትህትና፣ ስለ ቅንነት፣ ሰውን ስለ ማገልገል ነው እንጂ የሚያስተምረን ዶሚኔት አድርገን ሁሉን ነገር ተቆጣጥረን ፖለቲካውን ከእግራችን ስር አድርገን እንድንገዛ እንድንረግጥ የሚያስተምረን እምነት አይደለም። እንደዚህ አይነት አስተሳሰብ ልክ አይደለም። ካውንስሉ ውስጥም በአንድም ይሁን በሌላ በተለይ እነዚህ ምክረ ሀሳብ አቅራቢዎቹም ሆኑ ሌሎቹ አሁን ጊዜው የኛ ነው፣ አሁን ወቅቱ የኛ ነው፣ የፖለቲካ የበላይነት አለን፣ በኢኮኖሚው መድገም አለብን፣ በዚህና በዛ መድገም አለብን የሚልን አይነት ድምፅ ሲያስተጋቡ ይሰማል። ይሄ በጣም ነውር ነው። ምክንያቱም ክርስትና በመሰረታዊነት የሚነግረን እኛ የሌሎቹ አገልጋዮች እንደሆነን የነዚህ የቨልነረብል የሚባሉት የተጠቁት የድሆቹ የችግረኞቹ አገልጋይ እንጂ ቤተ ክርስቲያን በእነሱ ላይ የምትሰለጥን በዓለም ላይ ልትሰለጥን የተጠራች አይደለችም። ዓለምን ልታገለግል ከዓለም ጋር አብራ ልትታመም የዓለምን ችግር በሙሉ ከጌታዋ አንጻር ልትተረጉም ያለች እንጂ ሁሉን ነገር እየፈታች ሁሉን ነገር የበላይ የሆነች እየላቀች ምናምን ይሄ ትልቅ ከመጽሐፍ ቅዱስ ጋር መተላለፍ ይመስለኛል። ካውንስሉ ያነገበው ሌላኛው ዓላማ ተቀራርቦ በመነጋገር ልዩነቶቻችንን ማጥበብና መተራረም የሚለው ነው። ይህ ሀሳብ ቢሳካ ሁሉም የሚመኘው መሆኑ ሳይካድ አንድ ወሳኝ ጥያቄ የሚያስከትል መሆኑ ግን መታወቅ አለበት። ይኸውም ተቀራርቦ ለመነጋገር ተቋም መመስረት ያስፈልጋሉ የሚል ጥያቄ ነው። እኔ በእኔ እይታ እና ሌሎችም ወንድሞቼ እንደሚጋሩት አስተምሮ የተበላሸ አስተምሮ ያላቸው የተበላሸ ልምምድ ያላቸውን ሁሉ ዝም ብሎ በአንድ ጥላ ስር አድርጎ እየተነጋገሩ ይማማራሉ ከማለት መጀመሪያውኑ ተለይቶ አንድ እምነት ያላቸው ሰዎች የሚፈጥሩትም ምክንያቱም አብረው ሊጸልዩ ነዋ። ምክንያቱም አብረው ወንጌል ሊያገለግሉ ነው። አንድ ነን ብለው እጅ ለእጅ ተያይዘው አንድ አይነት እምነት አለን ብለው ለዓለም ሊናገሩ ነው፣ ለብዙ ክርስቲያኖች ሊናገሩ ነው። እንደዚህ የሚሆንበት ጊዜ በጣም አሳሳቢ ነገር ይፈጥራል። እንዲያውም ትልቁ አሳሳቢው ነገር የሚሆነውም ብዬ ማስበው በዚህ ውስጥ አንዳንድ ውግዘት እንኳን ሲደርስባቸው የነበሩ ሰዎችን ወደዚህ ዝም ብሎ መረብ ውስጥ ሰብስቦ ይዟል። መቅደም የነበረበት ውይይቱ ነበረ፣ አስተምህሮ ላይ አቋም ይዞ አስተምህሮን ደግሞ እንዴት ነው የምናስተካክለው የሚለውን ነገር ስትራቴጂ ነድፎ እሱ ላይ ከተሰራ በኋላ አንድ ላይ ቢመጣ ማንም ሰው አንድነትን፣ ህብረትን፣ አብሮ ወንጌልን መስራትን የሚቃወም ይህንን ማንም ሰው መከፋፈልን ፕሮሞት የሚያደርግ ሰው ያለ አይመስለኝም፣ ጤናማ ክርስቲያን ከሆነ። ስለዚህ ጋሪው ከፈረሱ ቀድሟል ነው እያልን ያለ ነው። በአብያተ ክርስቲያናት 32ኛ ጉባኤ ላይ የተወገዙ ትምህርቶችን በግልጽ የሚያስተምሩ የኑፋቄ አስተማሪዎችን አብሮ ይዞ ለመብት መንቀሳቀስ በጣም አደጋ ያለው ነገም የክርስትናን አስተምህሮ የሚበርዝ እንደሆነ ሁለት ሶስቴ ማሰብ የሚፈልግ አይመስለኝም። ለመንጋው ግድ የሚላቸው ሰዎች ኖ እንደዚህ አይነት ትምህርት እኮ ልክ አይደለም ብለው በድፍረት በሚናገሩበት ወቅት በእውነትና በሐሰት መካከል ያለውን መስመር ፈግፍጎ የሚያጠፋ ካውንስል ስላለ በጣም አዳጋች እንደሚሆንባቸው ገምታለሁ። ስለዚህ መንጋን ለመጠበቅ ትክክለኛውን አስተምሮ ለመመገብ በጣም ከፍተኛ የሆነ አደጋን የሚደቅን ነው ከአስተምሮ አንጻር ከተመለከት ነው። ፓስቶራል ችግር ይፈጥራል። ፓስቶራል እረኝነታዊ አገልግሎት የእረኝነት አገልግሎት እንዳንወጣ በአጥቢያ ቤተክርስቲያን ውስጥ በጣም ችግር ይፈጥራል። ከዚህ በፊት ስህተት ትምህርት ናቸው ያልናቸው ጋራ ምእመናን መሄድ ይጀምራሉ። ስለዚህ ምናልባት በሆነ መንገድ እኮ ለስህተት ትምህርት በሩን ከፍቶ የመስጠት አይነት ነው። ለተኩላዎች ለነጣቂዎች ምእመናንን አሳልፎ የመስጠት ነው። ይሄ ትልቅ መዘዝ ነው። ምእመናንን ለተኩላዎች አሳልፈን ሰጠን፣ ለነጣቂዎች አሳልፈን ሰጠን፣ ለጨካኞች ለማ
ለማይራሩ ሰዎች አሳልፎ ሰጥ ትልቁ መዘዝ ይሄ ነው። ደግሞ በጣም አሳሳቢ በአጥቢያ ውስጥ ለምናገለግል ሰዎች፣ በመጋቢነት ለምናገለግል ሰዎች፣ በማስተማር ለምናገለግል ሰዎች ትልቅ የቤት ስራ ነው ይሄ። ምክንያቱም እናንተ ናችሁ ስህተት ያላችኋቸው እንጂ እስቲ ይሄው ተመልከቷቸው ስህተት አይደሉም ተብሎ በአንድ ካውንስል ሆነው እንዲያውም አንዳንዶቹ አሁን ኦልሬዲ መፎከር ጀምረዋል። እኛ ካውንስል ነን፣ እኛ የካውንስል አባል ነን፣ እውነተኞቹ እኛ ነን፣ ይህንን ሐሰተኛ የሚሉን ሰዎች ከዚህ በኋላ እያሉ መፎከር ጀምረዋል። አንዳንድ ሰዎች መጥተው እና በጣም ተቆጥተው ይሄ ምን ነው የተለወጠው አልተለወጠም ምናምን ብለው ተቆጡ ማለት ነው። አሁን ባለው ግንኙነት ውስጥ ማለት በጣም ተቆጡ። ከዛ እኔ ማላይ ነው የምትቆጡት አልኩ። ማላይ ድሮ እነከሌ እነከሌ እንላለን፣ አሁን እኮ የምትቆጡበት ጉዳይ እኛ ራሳችን የምንወስንበት መድረክ ነው። እኛ ራሳችን ክፍል አካል የሆንበት መድረክ ነው። ቀኝ እጅ ግራ እጅ ላይ መናደድ አይችልም። ምን እናርግ ነው የሚባለው አልኳቸው። መጽሐፍ ቅዱስ ከአሳቾችና ከሐሰት አስተማሪዎች እንድንርቅና እንድንገልጣቸው እንጂ ከነሱ ጋር ተባብረን እንዳንገኝ ያስጠነቅቀናል። ይህን አድርገን ከተገኘን የጌታን ቃልና ቃሉን የሰጠውን ጌታ መናቃችን። ክርስቲያኖች ከጨለማ ስራ ጋር እንዳይተባበሩና እንዲገልጡ ተነግሯል። ኤፌሶን 5:11 ከቃሉ ጋር የማይተባበር ቢኖር እንዲያፈር ከእርሱ ጋር እንዳይተባበሩ ተነግሯል። 2 ተሰሎንቄ 3:14 ማንም ጤናማውን የጌታን ቃል ትምህርት ይዞ ወደ ቤታቸው ባይመጣ እንዳይቀበሉትና ሰላምም እንኳን እንዳይሉት ተነግሯል። 2 ዮሐንስ 1:10 ከሐሰተኛ ነቢያት እንዲጠነቀቁ ቃሉ ይመክራል። ማቴዎስ 7:15 ለመንጋዩ የማይራሩ ጨካኞች ተኩላዎች ናቸውና አገልጋዮች ከነዚህ እየተጠበቁ መንጋውን በመጠበቅ እንዲተጉ ቃሉ ያስተምራል። የሐዋርያት ሥራ 20:28-30 እነዚህ አሳቾች ምን እንደሚመስሉና ከነሱ እንዲርቁ ሰፊ ትምህርት ቃሉ ይሰጣል። 2 ጴጥሮስ በተለይ ምዕራፍ 2 እና የይሁዳ መልእክት ተቋሙ ወንጌላውያንን የሚወክል ስለሆነ ድረስ ከወንጌላውያን አስተምሮና ልምምድ ውጪ ናቸው የተባሉትን ቀድሞ እንደተባለው በማናገር በማስተማርና ንስሐ በማስገባት የለውጥ ፍሬያቸው ካየ በኋላ ሊቀበል እንደሚችል ተስፋ ቢያደርግ ተቃውሞ ይህን ያህል ባልበረታ ነበር። ስጋት የፈጠረው ወደ ተቋሙ ካስገባ በኋላ አርማቸዋለሁ የሚለው አካሄድ አስተምሯዊ ቅይጥነትን ሊያስከትል የሚችል መሆኑን ብዙ የእምነት አባቶች የአፍሪካ ቴዎሎጂያንስ እንደነ ቢያንካቶ አይነት ሰዎች መጥቀስ ይቻላል። ትልቅ የአፍሪካ ክርስትና ትልቁ ስጋታቸው ሲንክሪቲዝም የሚባለው ቅይጣዊነት ነበር። ባዕዱን እምነት ከመጽሐፍ ቅዱሳዊ ክርስትና ጋር ከመጽሐፍ ቅዱሳዊ እምነት ጋር መቀየጥ የአፍሪካ የወደፊት ክርስትና ስጋት ነው ብለው ያስቀመጡት ነገር ተፈጸመ ማለት ነው። ምክንያቱም እውነተኛ ያልሆኑት አስተምሮ ያላቸውን ልምምድ ያላቸውን ክርስቲያን ነኝ የሚሉ በስም ወንጌላዊ ነን ብለው የሚያስቡ አንዳንዶቹ ደግሞ ወንጌላዊ አይደለንም ብለው የሚያስቡትን ቀይጦ የያዘ ውሃንና ዘይትን ቀይጦ አንድ ስም ሰጥቶት አንድ መልክ ሰጥቶ የመሄድ ማለት ነው። እንግዲህ ስለዚህ አሁን መረቡ ጊንጡንም ተኩላ እንትኑ አሳውንም ይዟል ማለት ነው። እባቡንም አሳውንም ይዟል ማለት ነው። ተኩላውንም በጉንም ይዟል ማለት ነው። ስለዚህ የተቀየጠ ቅይጥጥ ያለ መልኩ የጠፋ ክርስትና ይሆናል። ይሄ ደግሞ በጣም ያሳዝነኝ ነው። በጣም ያሳዝነኛል። ልጆቻችን እኔ ልጆች አሉኝ። በጣም ማስበው ሌለ ልጆቻችን እውነተኛውን የወንጌላውያን ገጽታ ማየት አልቻሉም ማለት ነው። አልታደሉም ማለት ነው። እኛ ራሱ በድንግዝግዝና በትግል እያየን የነበረው ትንሽ የወንጌላውያን ማንነት ዲፋይን እየተደረገ እየጠራ መጥቷል ብለን ተስፋ ስናደርግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት፣ ሌሎችም አብያተ ክርስቲያናት በያዙት አቋም 32ኛ ጠቅላላ ጉባኤ የሚመስል እንደሱ አይነት አቋም ሲይዙ ትንሽ ተስፋ አለን። የወንጌላውያን ክርስትና ጥርት እያለ ነው ኢትዮጵያ ውስጥ ሊለይ ነው ብለን እያሰብን ባለንበት አሁን ደግሞ ደብዛውን መልኩን የሚያጠፋ ውሳኔዎች እየመጡ ሲሆን ያሳዝናል። ይህ ካውንስል እንዲመሰረት ምክር ሀሳብ ካቀረቡ የኮሚቴ አባላት መካከል አንዳንዶቹ ካውንስሉ ህብረት አይደለም፣ መመካከሪያ መድረክ ብቻ ነው ሲሉ፣ ሌሎች ደግሞ ያለያየን የፍቅር እጦት እንጂ ዶክትሪን አልነበረም፣
አሁን ፍቅር ስለታደሰ የአንድነት መንፈስ መጥቷል በሚል ስብስቡን ከመመካከሪያ መድረክነት ከፍ ያለ ህብረት እንደሆነ አድርገው እንዳቀረቡ የሚታወስ ነው። ታዲያ ጥያቄው አሁን ካውንስሉ በተመሰረተ በአመቱ የማናቸው ምክር ሐሳብ አሸነፈ የሚለው ነው። የምስረታው ቀን ወይም መግለጫው ሲሰጥ የካውንስሉ ፕሬዝዳንት ያስተምህሮ ጉዳይ ማይደራደሩበት እንደሆነ ከማንኛውም ስራ አስቀድሞ መጥራት ያለበት ነገር እንደሆነ በተደጋጋሚ ሲነገርም ሰምተናል። በተግባር ግን ሲሆን ያየ ነው ሌላ ነበር። ማለትም በአንድነት ማምለክ፣ በአንድነት ህብረት ማድረግ፣ ህብረት አናደርግም እየተባለ ህብረት ተደርጓል ነው አሁን እየቀረበ ያለው። ይህንን እንደተባለው በኮሮና ጊዜ አይተናል። በበዓላት ፕሮግራሞች ላይ አብረው ሁሉም አብሮ አንድ ላይ የህብረት ጊዜ ሲኖራቸው አይተናል። አሁን ደግሞ የአንድ አመት መታሰቢያ ሲከበር ስቴዲየም ላይ የነበረውን በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል የሚል መዝሙር ተዘምሯል። አሁን አንድ ጊዜ መመካከሪያ፣ በሌላ ጊዜ ደግሞ የጋራ ጥቅም ማስጠበቂያ እየተባለ ሲገለጽ የነበረው መሰባሰብ ዛሬ በይፋ መንፈሳዊ ህብረት ሆኗል። አስተምህሮት ላይ አንድ ናችሁ ወይ? አእማድ ብላችሁ ያስቀመጣችኋቸው በሚዲያ ገለጻ ያደረጋችሁባቸው እነኛ ሰባት የሚጠጉ አስተምህሮቶችስ ላይ ምንድን ነው የወሰዳችሁት እርምጃ? ምንድን ነው የወሰዳችሁት ምላሽ? ይሄ ግልጽ ባልሆነበት እንዲሁ አደባባይ ላይ የወጡ እግዚአብሔር ከኛ ጋር ቆሟል የሚባለው አይነትም እንቅስቃሴ ትክክል አይደለም። እውነት ለምን የታሪክ ብዕር አይራራላችሁም? እውነት የታሪክ ብዕር አይራራም። ታሪክ እኮ ይጻፋል፣ እየተጻፈም ነው ያለው። ያኔ በቂ የሆነ ምላሽ መስጠት ያስፈልጋል ብዬ አስባለሁ። ከሳቱና ከሚያስቱ ጋር አብሮ መዘመር ብቻም አይደለም፣ በሀገርና ከሀገር ውጪ ወንጌልን አብረን እንሰራለን የሚል አቋም እስከ መያዝም ተደርሷል። ዋናው ነገር ግን ዋናው ዓላማችን ወንጌል አማኞች፣ ዋናው ተልኳችን መለኮታዊ ነው። ዋናው ተልኳችን ሰማያዊ ነው። ዋናው ተልኳችን ክርስቶሳዊ ነው፣ ወንጌል ነው። ወንጌልን በተባበረ አንድ በሆነ ድምፅ በምድራችን ከምድራችንም አልፎ በአፍሪካና በመላው ዓለም ያዳኙን የክርስቶስ ኢየሱስን የማዳኑን የምሥራች ቃል የመስበኩን ሥራ አጠናክረን ልንቀጥለው ይሄ ምቹ አጋጣሚ ይሰጠናል። አንድ መድረክ መኖሩ የመጀመሪያ ነገር ለወንጌል አገልግሎታችን መለኮታዊ አገልግሎታችን ይበልጥ ለማሰራጨት እንችላለን፣ ከሀገርም ልንወጣ እንችላለን። መሬቱን መከፋፈል ልክ ለመውረስ እነ ኢያሱ ሄዱ አይደል? ሁሉም ተዋጉ አይደል? ከዛ መሬቱን ተከፋፈሉ። ከዛ በኋላ በዛ ያለውን ደግሞ ነገር ይሰሩ ነበር። ልክ እንደዛ እኛም በወንጌል ያልተደረሱ ሶማሌ ውስጥ፣ አፋር ውስጥ፣ ሌሎች ውስጥ አንዱ ይሄን እንዲወስድ እንፈልጋለን። አብያተ ክርስቲያናት ህብረት ወይ የሶማሌ ክልል የሆነውን ያኛውን ካሬ ደግሞ ቪዥነሪ ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ እዚህ መከፋፈል አለብን የሚለውን ተነጋገርን። አሁን ወንጌል በእውነት በምድሪቱ ላይ የልዩነቱን አቅም የሚገልጥበት ጊዜ ነው እላለሁ። በትክክል የልዩነቱን አቅም የምናሳይበት ጊዜ አሁን አካል ሆነናል። አሁን በአንድ ነገር ሀሳብ ወደሆነ ዓላማ ልንሄድ ነው። አሁን ጦርነታችን ትውልድ ከመውረስ ጋር ነው እንጂ አሁን ጦርነታችን እርስ በርሳችን የጉባኤ ንጥቅ አይደለም። እንግዲህ ከዚህ ከካውንስሉ ምስረታ በኋላ ወንጌልን አብሮ ስለመስራት ደግሞ አንዳንድ ነገሮች ይነሳሉና ወንጌልን አብሮ ስለመስራት ከመወራቱ በፊት ግን አንድ በጣም አሳሳቢና ቀድሞ መነሳት አለበት ብዬ ማምነው ነጥብ አለ። ይህም ነጥብ ምንድን ነው? በመጀመሪያ ከስያሜው ስንነሳ ራሱ ወንጌልን አብረን ልንሰራ የምንችላቸው ሰዎች እነማን ናቸው የሚለው ነው። ወንጌልን አብሮ ከመስራት በፊት በወንጌል ዋና ዋና ነጥብ ላይ ስንግባባለን ወይ?
ርቱ የሆነው አስተምህሮ ላይ ተመሳሳይ ገጽ ላይ ነን ወይ የሚለው በጣም አስፈላጊ ነገር ነው። በምንሰራው ወንጌል አስቀድሞውኑ እንስማማለን ወይ የሚለው ጥያቄ ደግሞ በትክክል ተሰምሮበት መጀመር ያለበት ነው። እንደኔ እምነት በዚህ በካውንስሉ ስር ያሉት ወንጌልን አብረን እንሰራለን የተባሉት አብዛኛው አስተማሪዎች በሚባል ደረጃ የወንጌልን እውነት በነጠረ መልኩ ጤናማ እውነት ያስተምራሉ ብዬ አላምንም። ደግሞም ይሄንን ከግምትም ወይንም ደግሞ ከተለያየ ነገር ተነስቼ ሳይሆን የሚያስተምሩት በአደባባይ ደግሞ በብዙ መንገድ የተቀመጠ እውነት ስለሆነ ነው። አንድ በወንጌል ልንደርሰው የተገባ ሰው ከፊታችን ቢሆን የምንነግረው ወንጌል የቱ ነው? አብረን እንሰራዋለንስ የምንለው ወንጌል የቱ ነው? እንግዲህ ጥያቄ ይሄ ነው። ኢየሱስ ሰይጥኗል ብለን ነው የምናስተምረው በአንድ ጎን፣ ወይንስ ክርስቶስ የሕያው እግዚአብሔር ልጅ የሆነውን ርቱ አስተምሮ ከመጽሐፍ ቅዱስ እየጠቀስን ነው የምናስተምረው? እንግዲህ ክርስቲያኖች መከራ የለባቸውም አይታመሙም እያልን ነው የምናስተምረው? ወይንስ በክርስቶስ ኢየሱስ የሚያምን የመንግስቱ ተካፋይ ስለሆነ በክብር የሚጠቃለል መከራ ያገኘዋል ብለን ነው የምናስተምረው? ወንጌልን አብረን እንሰራለን ሲል ኢየሱስን አብረን እንሰብካለን ሲል የትኛውን ኢየሱስ ነው የምንሰብከው? ይህ ሰየጠነ ተብሎ የተሰበከልንን ኢየሱስን ነው? አንተና እሱ እኮ ኩያሞች ናቸው የተባለንልን ሲባል የነበረውን ኢየሱስን ነው የምንሰብከው? ትንሽ እኮ ከፍና ዝቅ ብትባባሉ ነው ኩያ ነው ተብለን ትከሻ ስንጋፋ የነበረውን ኢየሱስን ነው የምንሰብከው? እንግዲህ ካውንስሉ በስህተት መንገድ ያሉትን አቅርቦ ያቀናል የሚለው ብዙዎች ያሳደሩት ተስፋ የውሃ ሽታ ሆኖ ከመቅረቱም በላይ ተመክረው ተዘክረው ይቀናሉ የተባሉት ሰዎች በተቃራኒው በቁልፍ የመሪነት ቦታ ተሰይመው የተቋሙ ዘዋሪዎች ሆነው እየታዩ ነው። ይህን የተመለከቱ በርካታ አማኞች በተለያዩ የመገናኛ ዘዴዎች ተቃውሟቸውን ገልጸዋል፣ እየገለጹም ነው። አመራሮቹ መሰረቱን ሲጥሉ መንፈሳዊ አይደለም ያሉትን መሰባሰብ መንፈሳዊ ህብረት አድርገው መደምደማቸው ብዙዎችን አሳዝኗል፣ አስቆጥቷል። ከዚህ በኋላ የቤተ ክርስቲያን የቤት ስራ የሚሆኑ ብዙ ልዩነቶችን እንደሚወልድ አስባለሁ። ይህም ማለት አስቀድሞ በወንጌል እውነት ላይ ያልተመሰረተ ጤናማ ያልሆነ ህብረት ነገ ከነገ ወዲያ በጣም ብዙ ልዩነቶችን እንደሚወልድ አስባለሁ። እውነት ነው ፕሮግራም ልናደርግ እንችላለን። እውነት ነው የተለያዩ የጋራ ጊዜዎችን ልናደርግ እንችላለን። እውነትን በተመለከተ ግን ስንመጣ ነገ ከነገ ወዲያ በተለያዩ ቦታዎች ብቅ የሚሉ የእውነት ፍለጋ ጥያቄዎችን ግን መውለዱ አይቀርም። ምክንያቱም ይዋል ይደር እንጂ ጥርት ያለችው እውነት ደግሞ ራሷን በመግለጥ ሂደት ውስጥ ደግሞ ስለምትመጣ ማለት ነው። ካውንስሉ ይዟቸው የሚመጣቸው ብዙ መዘዞች አሉ ብዬ አስባለሁ። የጎንዮሽም ጠንቆች አሉ ብዬ አስባለሁ። እነዚህ ቀድሞ አየ ተቸኩሎ ተሮጦ የተገባበት ነገር ብዙ ይዞት የሚመጣው ነገር አለ ብዬ አስባለሁ። ለእኔ በጣም ትልቁ አሳሳቢው ነገር እንግዲህ የማንነት ቀውስ ተፈጥሯል ብዬ አስባለሁ። በካውንስሉ ውስጥ የማየው የመጀመሪያው ዋና ነገር የማንነት ቀውስ ነው። ወንጌላውያን አማኞች የሚባሉት ዛሬ የተፈጠረ በ21ኛው ክፍለ ዘመን የተፈጠረ እንዳልሆነ እናውቃለን። ከሐዋርያት ጀምሮ ስንቀባበለው የመጣ ነው እምነት በታሪካዊ ክርስትና ውስጥ ያሉ ርዕቱ የሆኑ አስተምህሮች ተይዞ የመጣ ነው። ስለዚህ ይህ ካውንስል በዚሁ ከቀጠለ ይቀየራል የሚል ብዙዎች ተስፋ አላቸው። ካልተቀየረ በዚሁ ከቀጠለ ካውንስሉ ማፈንገጥ ነው ማለት ነው። ከታሪካዊው ክርስትና ከታሪካዊው የወንጌላውያን አምነት ለመጀመሪያ ጊዜ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ኦፊሻሊ ያፈነገጡ ማለት ነው። ካውንስሉ ከዚህ በኋላ የሆነ አስተዳደራዊ ጉዳዮችን ለመፈጸም ወይም መመካከሪያ መድረክ ሳይሆን የወንጌላውያን አልቲሜት የሆነ የህብረት ወይም የአንድነት ተቋም ሆኖ ነው የተገለጠው። ከዚህ በኋላም ይህንን የሚያስቆመው ያለ አይመስልም። ምክረ ሐሳብ ሰጪ ኮሚቴ ላይ ይሄ ህብረት አይደለም ያሉት ሰዎች ምን እንደሆነ መልሳቸው ብንሰማ ደስ ይለናል። ለቤተ ክርስቲያን ወይም መጽሐፍ ቅዱስ የበላይ ነው የሚል የሪፎርሜሽን ትልቅ አንጓ የሆነ መርህ ይዘን ነው
ምንንቀሳቀሰውና አንደ የፕሮቴስታንት ሪፎርሜሽን ላይ የመጣው ትልቁ ነገር ሰዎች ሳይሆኑ መጽሐፍ ቅዱስ ነው የበላይ። ሰዎችን አንንቃቸውም ወይም በተለያየ አይነት ዲስሪስፔክት አናረግም፣ ግን መጽሐፍ ቅዱስን ነው እናስቀድመው። ታላላቆቻችን ቢሆኑ በቤተክርስቲያን ያገልግሉት ጊዜያቸው ረጅም ጊዜ ቢያገለግሉ ለወንጌል ዋጋ የከፈሉ ሰዎች እዛ ውስጥ አሉ እና ከብራቸዋለን። ነገር ግን መጽሐፍ ቅዱስ እንደዛ ማይል ከሆነ እነሱን ሳይሆን መጽሐፍ ቅዱስን እንድንሰማ እንገደዳለን። ካውንስሉን መስርተናል ከሚሉት ግለሰቦች መካከል አንደኛው አንድ ሚዲያ ላይ የተናገረው ነገር በጣም ነው የሚገርመኝ። ምንድን ነው የሚለው ለጋዜጠኛው ባልና ሚስት አይተው ከሆነ ሲጣሉ ይላል፣ ሲጣሉ ለጎረቤት ጥላቸውን አያሳዩም፣ ኃላፊ አግዳሚው ፊት ፍቅራቸውን ያሳያሉ፣ የውስጥ ጉዳያቸውን ግን ተደብቀው ነው የሚፈቱት። እኛም እንዲህ ነው መሆን ያለብን ይላል ይሄ ግለሰብ። ስለዚህ በውጭ ባሉት በሌሎች እምነት ዘንድ አንድ ሆነን ነው መታየት ያለብን፣ የውስጥ ልዩነታችንን ጓዳ ነው መጨረስ ያለብን። ምን አይነት ፍቅር ነው ለትውልድስ ፕሮጀክት እያደረግን ያለ ነው? በእውነት ክርስቶስ እንዲህ ባለ ሸፍጥ በሞላበት ውሸት በሆነ አንድነት ሲተባበረናል ወይ? ይሄ በጣም በሚገባ መታየት አለበት። ምክንያቱም ክርስቶስ ላይ ፎርሽህን ክርስትና ላይ የምናነሳው ዋንጫ የለም። ይሄ በጣም ግልጽ ሊሆን ይገባል ማለት ነው። የእኛ አንድነትም ልዩነታችንም፣ እኔ ደግሞ አሉ ይህን አንድነታችንም መለያየታችንም የሚነሳው ክርስቶስ ላይ ነው። ክርስቶስ ላይ ከተለያየ በሌሎች ጉዳዮች ላይ የቱንም ያህል አንድ ብንሆን አንድ ሆነን መቀጠል አንችልም ነው። የአንድነታችንም የመለያየታችንም ሁነኛው ምክንያት የሚሆነው በጌታ በክርስቶስ ኢየሱስ ላይ በማንነቱ በስራው በህይወቱ ላይ ቅዱሳት መጽሐፍት ላይ ባለን መስማማት ነው የሚሆን። ይሄ ሆን ተብሎ ሊሰበር አይገባም፣ ሊከበር ይገባል። ሌላው በክርስቲያኑ በቅርብ ርቀት የካውንስሉን አካሄድ የማየት መንፈሳዊ ኃላፊነት ሊወስድ ይገባል። ለአስተምህሮ ግድ መሰኘት አለበት ህዝበ ክርስቲያኑ። ጤናማ አስተምህሮ የትኛው ነው፣ ጤናማ አስተምህሮ የትኛው አይደለም የሚለውን እያሰበ ነው ከምንም አይነት ተቋም ጋር ያለውን ግንኙነት መገንባት ያለበት ብዬ ነው የማስበው። ምክንያቱም እኔ ጌታ ነው ብዬ ኢየሱስን ስከተል አንዱ መጥቶ የለም የለም እንደኔው ሰው እኮ ነው እንደውም ከኔም በታች ነው ብሎ እያስተማረ ከሆነ ለጋራ ችግራችን አንድነትን አንፈጥርም። አስተምህሮን ኮምፕሮማይዝ አድርጎ በልዩነት ተቻችሎ አንድነትን ለመፍጠር የሚደረገው ትግል ፖለቲካዊ አካሄድ እንጂ መጽሐፍ ቅዱሳዊ ስረ መሰረት የለውም። ስለዚህ ፕሊስ ትክክል አይደለም እያደረጋችሁ ያላችሁት ነገር፣ በንስሐ ብትመለሱ ብዬ እላለሁ። እንደ ስጋት የተነሳው ሌላው ነጥብ የካውንስሉ አካሄድ ጤናማ ያልሆነ የመንግስትና የቤተ ክርስቲያን ግንኙነት አቅጣጫ ፈጥሯል። ይህም ቤተ ክርስቲያን ተልእኮዋን በንጽህና እንዳትወጣ ተጽዕኖ ያሳድራል የሚለውን ነገ ቤተ ክርስቲያን እና መንግስት የሚኖረው ግንኙነት በጣም አሳሳቢ ነገር ውስጥ ከቶታል። አሁንም ዲፋይን የሆነ ነገር አለ ብዬ አላስብም። በመንግስትና በቤተ ክርስቲያን መካከል ግንኙነቱ ምን መምሰል አለበት የሚለውን ግልጽ የሆነ መስመር ቤተ ክርስቲያናት ለማስመር እየሞከሩ ባሉበት እንዲህ አይነት ካውንስል ሲፈጠር ቤተ ክርስቲያን በቀጥታ የመንግስት ድምፅን የምታስተጋባ በመሆን ልዩ ማህበረሰብ መሆኗን ያጠፋታል። ስለዚህ በጣም መዘዙ ያልሆነ ጋብቻ ከመንግስት ጋር ቤተ ክርስቲያን እንድትፈጥር ሊያደርግ ይችላል፣ በዚሁ ከቀጠለ ዲፋይን ካልተደረገ። ምክንያቱም ከመሰራረቱም ጀምሮ ስናይ ነገሮቹ ቤተ ክርስቲያን ከመንግስት ጋር የሚኖራትን ግንኙነት መስመሩን እያደበዘዘው የመጣ ይመስላል። በቀጥታ ተጽዕኖ ስር እየገባች ምንም ክርስቲያን ወንድም ቢሆን ክቡር ጠቅላይ ሚኒስትሩ ክርስቲያን ወንድም ቢሆኑም ከእሳቸው ቢሮ የሚመጣ ነገር ቤተ ክርስቲያን የምታስፈጽምበት ሁኔታ ተጽዕኖ ውስጥ የወደቀችበት ሁኔታ ነው እየተፈጠረ ያለው እና የበለጠ ደግሞ ነገም ሌሎችም ነገሮች ቤተ ክርስቲያን ነቢያዊ ድምፅ ሆና መቀጠል እንዳትችል የሚያደርጋት መስመሩን የሚደባልቅ ነው። ምናልባት እንግዲህ አንዳንዶች ይህንን የኮንስታንቲኒያን ሞዴል የሚባለውን ከዚህ በፊትም የቸርች ኤንድ ስቴት ሪሌሽን ላይ የምናውቀው የቆስጠንጢኖሳዊ ሞዴል የሚባለውን የምትከተል ይመስላል። መንግስትና ቤተ ክርስቲያን የሚጋቡና
መንግስት በቤተ ክርስቲያን አመራር ውስጥ ትልቅ ድርሻ የሚኖረው ሰይ የሚኖረው ቤተ ክርስቲያን እንደፈለገች በዛ ውስጥ የምትሄድበት ወይንም መንግስትን እያስፈጸመች የምትሄድበት። ምክንያቱም እንደዚህ አይነት ምልክቶች እያየን ነው። ከእርሶ ከጠቅላይ ሚኒስትሩ የመጣውን ራዕይ ቤተ ክርስቲያን ታስፈጽማለች የሚል አይነትም ድምፅ የሚመስል እየሰማን ነው። ቤተ ክርስቲያን አማራጭ ማህበረሰብ ሆና እንደ ብርሃንና ጨው መንግስት እንኳን ስህተት በሚሰራበት ጊዜ ኢፍትሐዊነት በሚኖርበት ጊዜ ጭቆና በሚኖርበት ጊዜ በደል በሚኖርበት ጊዜ ድምፅ ማሰማት የማትችል በመንግስት ስር ያለች ተቋም ትሆናለች። ይሄ የካውንስሉ ስጋቴ ነው። በካውንስሉ ሊፈጠር ይችላል ብዬ የማስበው ወደፊት አንዱ ስጋቴ ይሄን ነው። ካውንስሉ ፕሬዚደንት የቃለ ሕይወት ቤተ እምነት መሪ የሆኑት ሰው አሁን ላይ የብልጽግና ፓርቲ ተወዳዳሪ ሆነዋል። እንግዲህ ይሄ የሚያሳየው ምንድን ነው? እሳቸው ብቻ ሳይሆኑ ፓርቲያቸው በዚህ እሳቸው በሚመሩት ካውንስል ውስጥ የህዝብ ድምፅ እንዲያገኝ የተፈለገም ነው የሚመስል። ካውንስል ባጭር ቃል ጉባኤ ማለት ነው። ቆንስላ ደግሞ የመንግስት ወኪል የሆነና የመንግስትን ውክልና በሌላ ግዛት ውስጥ ለዚያ መንግስት የሚሰራ ቢሮ ማለት ነው። ልብ በሉ፣ የመንግስት ወኪል ነው የመንግስትን ውክልና በሌላ ግዛት ውስጥ ለዚያ መንግስት የሚሰራ። የቆንስላው መልክ በአንድ ጎኑ እንደዚያ ነው። ጉባኤ ነው ለሚሉት ጉባኤ ነው። ነገር ግን በቤተ መንግስት ውስጥ የተረገዘና የተወለደ ስለሆነ የመንግስት ይሁንታና እውቅና የተቸረው ስለሆነ ወኪልና መንግስታዊ አደራ የተሰጠው አካልም ነው። ያደርጋል ተብሎ ከሚጠበቅበት ስራዎች አንዱ ለምሳሌ በህብረቱ ክንፍ ውስጥ ለሚታቀፉቱ ፈቃድ መስጠት ነው። ይህ ፈቃድ ስጭነት እኮ መንግስታዊ ስራ ነው። ስለዚህ ከመንግስት ተቀብሎ የመንግስት ስራ የሆነ ፈቃድ የመስጠት የውክልና ስራ ይሰራል ማለት ነው። የመንግስት ወኪል ሆኖ በሌላ ግዛት፣ በእግዚአብሔር ግዛት፣ በእግዚአብሔር መንግስት፣ በቤተ ክርስቲያን የመንግስትን ስራ ከሰራ ቆንስላ ሊባል ይችላል። ቆንስላ ሊባል ይቻላል በቤተ ክርስቲያን ውስጥ የመንግስትን ስራ ከሰራ። ለዚህ ነው ቆንስላ የምለው። ካውንስሉን ምስረታ አስመልክቶ ኃላፊነትን መውሰድ ያለባቸው ምስረታውን ብቻ አይደለም፣ እስካሁን ድረስም የፈጠራቸውን ሚስቴኮች ከዚህም በኋላ በኢትዮጵያ ቤተ ክርስቲያን ህልውና ላይ የሚያመጣውን አደጋ አስመልክቶ ከወዲሁ ኃላፊነት መውሰድ ያለባቸው አካላት አሉ። እንደ ተቋም ካውንስሉን ኃላፊነት የሚወስደው ከዚህ በኋላ በኢትዮጵያ ወንጌላዊ ክርስትና ላይ በዚህ ካውንስል ምክንያት አንዳንድ መግባት የሌለባቸው ግለሰቦች፣ ተቋማት በመግባታቸው ምክንያት ለሚመጣ የአስተምህሮ መበረዝ፣ ለሚመጣ የህይወት ጥራት ችግር፣ ለሚመጣ የወንጌል አደጋ ሁሉ ከመንግስትም ይሁን ከተለያዩ አቅጣጫዎች ለሚሰነዘሩ መደናቀፎች ኃላፊነት ይወስዳል ተቋም እንደ ተቋም። እንደ ግለሰብ ደግሞ ሪስፖንስብል መሆን ያለባቸው ግለሰቦች አሉ ብዬ ነው ያምናለሁ። በጣም ያመን ናቸው ወደዚህ ካውንስል ሲመጡ የምስረታው ሰዓቶች ላይ በሚዲያ ሲወጡ ስናይ በቃ ነገሌ ካሉ ምናልባት እንደው የውስጥ ችግሩ ተቀርፎ ይታደሳል ብለን ተስፋ አድርገናቸው የነበሩ መጨረሻ ላይ ግን ካውንስሉ እንዳሰቡት እንዳልሆነ ሲያውቁ እጃችን የለበትም አይነት ገሸሽ ነገር ውስጥ የገቡ ሰዎች አሉ። ይህም ትክክል አይደለም። እንደ ያንግ ኢመርጂንግ ሊደርስ እየመጡ እንዳሉ እንደ አዳጊ ወጣቶች እኛ በጣም ኮንሰርን አለን፣ በጣም አዝነናል። ስለዚህ አጥሮልን ነው። ሲጠቀለል የዛሬ 10 ወሩ የካውንስሉ ሁኔታ ግራጫ ዞን ውስጥ እንዳለ ነበር ያየ ነው። አሁን ግን ለይቶ ለጥቁር ዞን ውስጥ ነው ያለው። ይሄ በጣም በግልጽ የሚታይ ግልጽ የሆነ ነገር ነው። ይሄም የሆነበት ምክንያቱ ክርስቶስ ላይ ተለያይተን ለማህበራዊ ዋስትና ሲባል አንድ መሆን እንችላለን የሚለው እሳቤ ነው ጥቁር ዞን ውስጥ ነው እንድለው የሚያስገድደኝ። የኢትዮጵያ የወንጌል አማኞች ምክር ቤት የአንድ ዓመት ጉዞ በአማኞች መካከል አንድነትን ከማምጣት ይልቅ የከፋ መከፋፈልን የፈጠረ፣ በመጽሐፍ ቅዱሳዊውን መለኪያ ያልተቀደሰ ጥምረት መሆኑን በማጋለጥ እውነትን የሚወዱ ሁሉ ከዚህ ጤና ቢስ ስብረት ይርቁ ዘንድ ለማሳሰብ ይህም ለታሪክ ይቀመጥ ዘንድ ሀሳባችንን ለእናንተ አጋራን። እግዚአብሔር አምላክ እውነትን ለመታዘዝ ልባችንን ያቅና። ሰላም።